ኢትዮጵያ በእድገት ጉዞዋና በብሔራዊ አንድነቷ ላይ የሚፈትኗት ችግሮቿን የምታረምበት፣ ልዩነቶችን የምታጠብበትና ብሔራዊ መግባባትን የምትፈጥርበት ሀገራዊ ምክክር ለማካሄድ በሂደት ላይ ትገኛለች። ይህንን የቤት ስራ የሚከውነው የሀገራዊ ምክክር ኮሚሽንም ይህንኑ ዓላማ ለማሳካት የተለያዩ ምዕራፎችን አልፎ አጀንዳ መረጣ ላይ ደርሷል። ይኸው የአጀንዳ መረጣ ሂደትም በአዲስ አበባ ከተማ ከመጪው ሮብ ጀምሮ እንደሚካሄድ ኮሚሽኑ አስታውቋል። አዲስ አበባ ከተማ የብዝሃነት ማዕከልና የሁሉም ኢትዮጵያውያን ቤት መሆኗ ደግሞ በአጀንዳ ልየታ ቀዳሚ እንድትሆን ማድረጉን ኮሚሽኑ ገልጿል። የሀገራችን ዋና ከተማና መዲና በመሆኗ እንደሚታወቀው ሁሉ የአፍሪካ ሕብረት መቀመጫም በመሆኗ በዓለም ከሚገኙ የዲፕሎማሲ ምህዋራት አንዷ እንደመሆኗ መጠን የከተማችን ነዋሪዎች ደግሞ የኢትዮጵያን ብዝሃነት በአንድ ወይም በሌላ መልኩ ወይም በሁሉም መልኩ ማለትም ይቻላል የሚያንጸባርቁ ስለሆነ ስራችንን የምንጀምረው በአዲስ አበባ ነው። ከግንቦት 21 ጀምሮ በሚካሄደው የአጀንዳ ልየታም ከ2500 በላይ የህብረተሰብ ተወካዮችን ጨምሮ የተለያዩ ባለድርሻ አካላት የሚሳተፉበት ይሆናል። ክልላዊ የምክክር ምዕራፍ በአዲስ አበባ ከተማ ከግንቦት 21 ቀን 2016 ዓ.ም ሊጀምር ነው። በዚህ ሂደት የተለያዩ የህብረተሰብ ክፍሎችን የሚወክሉ ተሳታፊዎች፣ በአዲስ አበባ ከተማ ደረጃ የሚገኙ የባለድርሻ አካላት፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ ሲቪክ ማህበራት እና የመንግስት አካላት፣ የተለያዩ ተቋማትና ማህበራት ተወካዮች የሚመካከሩበት፣ ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮችን የያዙ አጀንዳዎችን በህዝባዊ ውይይት የሚሰበሰብበት ምዕራፍ ነው። የአጀንዳ ልየታ ሂደቱም የምክክሩ ተሳታፊዎች ሀገርን የሚያሻግር ብሔራዊ መግባባትን የሚፈጥር ሀሳቦችን ይመርጣሉ። በመረጧቸው አጀንዳዎች ላይም ምክክር በማድረግ የመፍትሄ ሀሳብን የሚያንሸራሽሩበት ይሆናል ተብሎ ነው የሚጠበቀው። የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ያመጣሉ። ሁለተኛ፣ እነዚህ የተለያዩ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉና የመፍትሄ ሀሳቦችን ያንሸረሽራሉ። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን ይመርጣሉ። ህብረተሰቡም በአጀንዳ ልየታና የማሰባሰብ ሂደቱ የነቃ ተሳትፎ በማድረግ ሀገራዊ ምክክር ሂደቱ የተሳካ ይሆን ዘንድ ተገቢ ድጋፍና ተሳትፎ እንዳደርጉም ጥሪ ቀርቧል። ሀገራዊ ምክክር ያሉንን ልዩነቶች የምንፈታበት፣ ሀገራዊ የጋራ መግባባት ላይ የምንደርስበት፣ በህዝብና በመንግስት መካከል ያለውን መጠራጠር የምናስወግድበት፣ አዲስ የዲሞክራሲ ምዕራፍ የምንከፍትበት፣ አዲስ ስርዓተ መንግስት የምንመሰረትበት ነው። ስለሆነም ማንኛውም ሀሳብ ይገለጻል። የሚገደብ ለከት የሚበጅለት የሚከለከል ሀሳብ አይኖርም። ኢትዮጵያውያን የሚደረገውን የምክክር ሂደት ፋይዳ በመረዳት ዝግጅት እንድታደርጉና በንቃት እንድትሳተፉ እየጠየቅን ለሂደቱም ስኬት ሀገራዊ ኃላፊነታቸውን እንድትወጡ ኮሚሽኑ ጥሪውን ያቀርባል። የአዲስ አበባ ከተማ የአጀንዳ ልየታ ምክክር እንደተጠናቀቀ ወደ ሌሎች ክልሎች እንደሚሸጋገር ኮሚሽኑ አስታውቋል።